የኢትዮጵያ አመለካከት አራማጆች፣ የአንዲቷ ኢትዮጵያ አመለካከት አራማጆች፣ የአጼዎቹ መንፈስ አቀንቃኞች፣ የአጼዎቹ መንፈስ አማኞች፣ ኢትዮጵያን በሃይማኖት ስለው የሚጓዙ ኃይሎች ያን ሲያደርጉ ነበር። አሁን ግን ኢትዮጵያ አገር ናት፣ የአገር ስም ናት ብለን በምናምንበት ጊዜ ሃይማኖታዊ አይደለችም ኢትዮጵያ እያልን እኮ ነው። ለዚህም ነው በኢትዮጵያ ለሚደረግ ኢትዮጵያ ስሟ ራሱ ይቀየር የምንለው እኛ ለጠቅላይ ሚኒስትሩ። በቃ ጠላታችን አጼዎቹ በእኛ ላይ የደፈደፉት ስም ነው እና ኢትዮጵያ የምትለዋ ስም መቀየር አለባት ባይነን እኮ እኛ። ይቀየር አንፈልግም፣ የኢትዮጵያን ስም አንፈልግም። ይቀየር ኢትዮጵያ ስሟ ራሱ ይቀየር። ምክንያቱም ኢትዮጵያ ስሟ መቀየር በአሁኑ አልተጀመረም። አብሲኒያ አልነበረም እንዴ? ከዛ በፊት ሌላ አልነበረም እንዴ? አብሲኒያ ወደ ኢትዮጵያ መቀየሩ ካላቃተው፣ ኃይለ ሥላሴ እኮ ስንት ጊዜ የዩኤን ምክር ቤት ላይ ቀርቦ ከአብሲኒያ ወደ ኢትዮጵያ ስሙን ለመቀየር ወትውቶ አልሳካለት ብሎ በስተመጨረሻ በኃይለ ሥላሴ ጊዜ አይደለን ስሙ የተቀየረው ወደ ኢትዮጵያ? ከእግዚአብሔር የወረደ ቃል፣ በመጽሐፍ ቅዱስ የሚነገር ቃል፣ በቅዱስ ቁርአን ውስጥ ያለች ቃል፣ በስንት ጊዜ የተነገረች ቃል እየተባለ የሚነገርና የምንሰበክበት አልነበረች እንዴ? ኢትዮጵያን ስሟን ራሱ እኮ የሰጡት ዩናይትድ ኔሽኖች በኃይለ ሥላሴ ዘመን ከስንት ጊዜ ውጥረትና ልመና በኋላ አልነበረም? ከዛ በኋላ አልነበረም ወይ? ስለዚህ ኢትዮጵያ የብዙሃኖቹ መናኸሪያ ናት። የብሔር ብሔሮቹ መናኸሪያ ናት። ኢትዮጵያ የሚለው ስሟ ራሱ የመጣው እኮ በስንት ጉቦ አጼ ኃይለ ሥላሴ ስንት ሽርሙጥና አካሂዶ ከነጮች ጋር ስንት ወርቆችን አፍሶ ዩናይትድ ኔሽን ውስጥ ያሉትም አባላቶች ገዝቶ ስንት ዩናይትድ ኔሽን ላይ ቀርቦ ለምኖ በልመና አይደለም እንደ ኢትዮጵያ የተባለችው ከአብሲኒያ ወደ ኢትዮጵያ የተቀየረው ስሟ። ያኔ ኃይለ ሥላሴ አብሲኒያ ወደ ኢትዮጵያ መቀየር ከቻለ ዶክተር አብይ አሁን ኢትዮጵያን ወደሚፈልገው ህዝብና ብሔር ብሔረሰቦች ወደሚስማሙበት ሁሉም ብሔር ብሔረሰብ የሚግባባበት ስም ኢትዮጵያን መቀየር የማይችልበት ምክንያት አይታየ ነው። የኢትዮጵያ ህዝብ መወሰን ብቻ ነው። አብላጫው የሚመራበት ሀገር ነች። አብላጫው የሚመራበት ስንል ብዙ ኦሮሞ ስለሆነ ኦሮሞ ይምራ እያልን አይደለም። ቢመራ ደግሞ አውቃለሁ፣ መሬቱ ነውና ሀብቱ ነውና ባለቤት ነውና። እኛ እያልን ያለነው ግን ባለቤት ስለሆነ ኦሮሞ ይምራ እያልን አይደለም። የብሔር ብሔረሰቦች ድምፅ ተቆጥሮ የብሔር ብሔረሰቦች ስም ድምፅ ተቆጥሮ በቁጥር አብላጫ ድምፅ ያገኘው ኃይል እና ሀሳብ ይምራ እያልን ነው። ኢትዮጵያ ስሟ ይቀየርልን ብሎ ኢትዮጵያ ብሔር ብሔረሰቦች ካመኑበትና ስሙን ካጸደቁ በምርጫ የመጣው እንደ ኦፒዲዮ ስም ኦዲፓ ብሎ እንደተቀየረው ኢትዮጵያን መቀየር የሚያቅትበት ምንም ተጨባጭ የሆነ ነገር የለም። ስለዚህ ባካችሁ አንዱ